ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ ቆንጆ የተልባ ፍትፍት አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ሁለት ኩባያ ተልባ አምሽ አዘጋጃለሁ። ተልባውን ስናምስ ፍንጠርጠር ስለሚል በድስት ብናምሰው ጥሩ ነው። ተልባውን አምሼ ጨርሻለሁ። ከመፍጨቴ በፊት በደንብ አቀዝቅዤ በቡና መፍጫ ፈጨዋለሁ። ተልባውን በደንብ አቀዝቅዣለሁ። ለአሁን ለፍትፍት የምጠቀመውን አንድ ሁለት የሾርባ ማንኪያ መህል በቡና መፍጫ ድቅቅ አድርጌ ፈጭቼ አዘጋጃለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ተልባውን ድቅቅ አድርጌ ፈጭቼዋለሁ። የቀረውን በንጹህና ደረቅ የሆነ እቃ ውስጥ አስቀምጬ ስፈልግ ያወጣው የፈጨው ተቀመዋለሁ። ግማሽ ሽንኩርትና ሽንኩርቱ አነስ ያለ ነው እና አንድ ቃሪያ ድቅቅ አድርጌ ከትፍ ያዘጋጀቻለሁ። ሽንኩርቱንና ቃሪያውን ተልባውን በጠብጥበት እቃ ውስጥ አደርጋቸዋለሁ። አንድ ኩባያ ቼሪ ቲማቲም አጥቤ ሽንኩርቱንና ቃሪያው ላይ አደርጋለሁ። ቲማቲሙን እናንተ ባላችሁ ወይም የመረጣችሁትን የቲማቲም አይነት አስገብታችሁ ስሩት። በቂ ነው ምለውን ጨው ጨምራለሁ። ፈጭቼ ካዘጋጀው ተልባ ሁለት የሾርባ ማንኪያ አስገብቼ በማንኪያው አቀላቅላቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ለፍትፍቱ ሁለት ኩባያ ውሃ ነው የምጠቀመው። ውሃውን አስገባና እበጠብጠዋለሁ። ትንሽ እንዲያቃጥል የተሸከሸከ በርበሬ አደርግበታለሁ። እናንተ የመረጣችሁትን በርበሬ ወይም ሚጥሚጣ ወይም ደግሞ ሆት ሶስም ማድርጋችሁ መስራት ትችላላችሁ። በጣም ቆንጆ ነው የሚሆነው። ጣዕሙንም በጣም ነው የምትወዱት። ትንሽ ሲያቃጥል ደስ ይላል። ካልፈለጋችሁ ግን እንደዚሁም ባዶንም መስራትም ይቻላል። እዚሁ ጠረጴዛ ላይ እንዳለ ከድኜ ለአንድ ለ10 ደቂቃ ያህል አስቀምጣለሁ። ለፍትፍቱ የሚሆነኝን እንጀራ ጠቅልዬና ቆርጬ አዘጋጅቻለሁ። የበጠበጥኩትም ተልባ ይሄን ይመስላል። ውፍር ብሏል። ትንሽ ስታስቀምጡት እየወፈረ ነው የሚሄደው። ግን በጣም ከወፈረባችሁ ተጨማሪው ውሃ አስገብታችሁ ቀጠን አድርጉት። ከተልባው በጭልፋ እየጨለፍኩ እንጀራው ላይ አድርጌ እፈተፍተዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የተልባ ፍትፍት ይሄን ይመስላል። ከለሩ ራሱ የሚያምር ከለር ነው የሆነው። ሲበላም ልዩ ነው። ትንሽ ያቃጥላል ግን በጣም ነው ደስ የሚለው። ለጾም ለፍስክ ሰርታችሁ ሞክሩት። በጣም ቆንጆ ጤናማ አሰራር ነው። ሙቀት ሲሆን ደግሞ ቅዝቅዝ አድርጋችሁ ፍትፍቱን ስትበሉት ልዩ ነው። ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።